ዩቲዩብን ብቻ እንደዚህ አድርገ ማሳየት በፈልግ ወይም ቪዲዮ የምትለው ከሆነን ያስረዳዋችሁ ያለው ቪዲዮ ትታያችኋለሽ ብዬ በዚህ መልኩ እንደዚህ ኮሚኒቲ ካልኩ ፕሌይሊስት ካልኩ ልክ እንደዚህ አድርገን የምንሰራበት ምርጥ ስክሪን ካርደር ነው። ቁጥሮችን ደግሞ ማስቀመጥ ከፈለግን አንድ ብለው እዚህ ጋር አንድን ያስቀምጥልኛል ሁለት ብለው እዚህ ጋር ሁለት ሶስት እያለ እዚህ ጋር አራት አራተኛ አምስተኛ ስድስተኛ እያለ ቁጥሮችን ሁሉ ባስገራሚ ሁኔታ ማስቀመጥ እንችላለን። በጣም ትውዱታላችሁ። ቴክስት እዚህ ቦክስ ላይ ለምሳሌ ቴክስት መጻፍ ብንፈልግ እዚህ ጋር እንመጣለን። ቴክ ባይ አብርሃም ማለት ትችላላችሁ የፈለጋችሁት ማለት ነው። የሆነ ቦክስ ላይ ማስቀመጥ ብትፈልጉ ቴክስት ከጎኑ ላይ ልክ እንደዚህ አድርጋችሁ መጻፍ Tech by Abraham. ሰላም ውዴ ቴክ ባይ አብርሃም YouTube channel ቤተሰቦች ዛሬ ይዤላችሁ የመጣሁት ምርጥ ስለሆነ ስለ ኮምፒውተር ሪከርደር ነው። የኮምፒውተር ስክሪን ሪከርደር የኮምፒውተር አችንን ስክሪን እንዴት ሪከርድ እናደርጋለን ነው። ቪዲዮ ለመቅረጽ ይሁን ይችላል ቱቶሪያል ለመስራት ሌሎች ፓወርፖይንቶችንም ቢሆን በቪዲዮ መልክ ለማሳየት ሊሆን ይችላል ሌሎችን ነገሮች ለመስራት እንዴት የኮምፒውተር ስክሪናችን አሪፍ በሆነ የኮምፒውተር ስክሪን ሪከርደር ሪከርድ እናደርጋለን ነው። እሱን አሳያችኋለሁ ቀጥታ ወደ ቪዲዮ ወስዳችኋለሁ ማለት ነው። ሶ ባንዲካም ማለት ይሄ ነው። ሴታፑ እዚህ ጋር አለ። ይሄን ራን ታደርጉታላችሁ ኢንስታል ታደርጉታላችሁ። እቺን ደግሞ ባንድካም ኬናት ሬጅስተር እናደርግባት ማለት ከ10 ደቂቃ በላይ ሪከርድ እንዲያደርግልን አንሊሚትድ እንዲሆን ማለት ነው። ይችን ራናስ አድሚኒስትሬተር ግዴታ ራናስ አድሚኒስትሬተር ማለት አለብን። ከዛውጭ ሬጅስተር አፕሊኬሽን ማለት አንችልም። ለምሳሌ ኒ ራናስ አድሚኒስትሬተር በየላሳያችሁ እዚች ጋር ኢሜይላችንን ማስገባለን። ከዛ ሬጅስተር አፕሊኬሽን እንለዋለን። ራናስ አድሚኒስትሬተር ካላል ነው ግን ይሄ ኢንአክቲቭ ነው የሚሆነው። እዚህ ጋር ባሳያችሁ ዝም ብዬ ክሊክ አድርጌ ባሳያችሁ አያችሁት ባንድካም ፓውንድ but admin right needed admin right መብት ያስፈልጋል ነው የሚለው። ስለዚህ ራና ሳይ ሚኒስትሬተር ብላችሁ በዚህ አንሊሚትድ ታደርጉታላችሁ ማለት ነው። እቺ ሴታፓናት ሴታፑን እናገኛለን ካላችሁ ቴክ ባይ አብርሃም የሚል የቴሌግራም ቻናል አለ። እሱ ጋር ገብታችሁ ታገኙታላችሁ። ሊንኩን ባስቀምጥላችሁ እነዚህን ኬዮች ላታገኙአቸው ስለምትችሉ ነው። እዚህ ጋር ክራክድ የሆነ ሴታፕ አለ። ሶ እዚህ ጋር ገብታችሁ ኢንስታል እና ዳውንሎድ ማድረግ ትችላላችሁ ማለት ነው። ቀጥታ ወደ ባንድካም ስገባ ባንድካም ስትከፍቱት ይሄንን ይመስላል። እኔም አሁን ሪከርድ እያደረኩበት ያለው ሶፍትዌር ነው። እዚህ ጋር ስትመጡ እቺን ቀስት ስትነኳት ሪከርድ የምናደርግበትን ኤሪያ ነው የሚያስመርጠን። ሰሌክት ሪከርዲንግ ኤሪያ ይለናል። ሬክታንጉላር ኦን ስክሪን ማድረግ እንችላለን። ፉል ስክሪን ማውዙ በሚንቀሳቀስበት ቦታ ብቻ ሁሉ ማድረግ እንችላለን። ፉል ስክሪን አድርገን ዲስፕሌይ ዋን ኦልዌይስ ሾው ኢን ኮንትሮል ባር ይላል። ዲስፕሌይ ዋን ማለት ከላይ እዚህ ጋር የምናየው ነው። እዚህ ጋር ፓውዝ ምናምን ማድረግ እንችላለን። ይሄንን ብናጠፋው ዲስፕሌይ ዋን የምትለው ከላይ ትጠፋለች የመሰሉት ነገሮች ማለት ነው። እዚህ ጋር ይችን እንዳትኖር ማድረግ እንችላለን። ኦልዌይስ ሾው ኦን ኮንትሮል ባር ማለት እዚህ ጋር የምታዩት እንዲመጣ የሚያደርግ ነው ማለት ነው። ፉል ስክሪን እንለዋለን። ፉል ስክሪን ሙሉ ስክሪኑን ሪከርድ እንዳደርግ ከፈለግን ፉል ስክሪን እንለዋለን። በማውዙ ብቻ በሚንቀሳቀስበት ሪከርድ እንዳደርግ ከፈለግን ደግሞ በማውዝ አራውንድ ማውዝ ብለን እዚህ ጋር ሬሽዮውንም መርጠን ሪከርድ ማድረግ እንችላለን ማለት ነው። ቀጣዩ እዚህ ጋር ነው። ዌብካም ኦቨርሌይ ራሳችን በ ቪዲዮ በፎቶ እኛም እየታየ ወይም ሌላ ኤሪያ እየታየም ዌብካም ማድረግ እንችላለን። እኔ ዴስክቶፕ ስለምጠቀም ዌብካም አልገጠምኩለትም። ሶ ላፕቶፕ እና ዌብካም ያላችሁ ይህን ትሞክሩታላችሁ ማለት ነው። ስፒከር አድ ማድረግ እንችላለን። እዚህ ጋር ማይክራፎን መጠቀም እንችላለን። ማውዝ ኢፌክቶችን ደግሞ መጠቀም እንችላለን። አራውንድ ማውዝ ኢፌክት ማለት እዚህ ጋር ቪዲዮ እንለዋለን። ቪዲዮ ስንለው ሆም ጀነራል ቪዲዮ ማለት ነው። እዚህ ጋር ገብተን
ሪካርዲንግ ስቶፕ ሆት ኬ በፋንክሽናል ኬ ስቶፕ ማድረግ እንችላለን። ኤፍ 12ን ስንነካ ይቆማል ማለት ነው። ሪካርድ የሚለው ፓውዝ ሆት ኬዩ ሺፍት እና ኤፍ 12 ነው። ያኛው ስቶፕ ነው፣ ይሄኛው ፓውዝ ነው። ሾው ማውዝ ካርሰር ማለት ይሄ ነው። አሁን ይሄንን ብነካው ማውዝ ካርሰሩ አይታያችሁም። ሾው ብዬ ስነካ ደግሞ ካርሰሩ በከለር አድርጌ ይታያችኋል ማለት ነው። ኢፌክትም ይታያል። ክሊክ ስናደርግ ክሊክ የምናደርግበት ቦታ ኢፌክቱ ይታያል ማለት ነው። ይህንን ሴቲንግ ውስጥ ገብቼ አሳያችኋለሁ ማለት ነው፣ እንዴት እንደምንጨምር ከለሮቹ ሁሉ እንዴት እንደምንጨምራቸው የማውዝ ኢፌክቶቹን እዛ ጋ እናያቸዋለን ማለት ነው። ሶ እዚህ ጋር እንደምታያቸው ኢፌክቶቹ እነዚህ ናቸው ማለት ነው። እዚህ ጋር ኢሜጅም ከሆነ የምንቀርጸው ከርሰር ሎጎ መጨመር እንችላለን። ሴቲንጎችም አሉ እዚህ ጋር። እዚህ ጋር ደግሞ ቪዲዮ ላይም ሴቲንጎች አሉ፣ ሴቲንጎች አሉ። እዚህ ጋር ማውዝ ስንለው እዚህ ጋር ነው ከለሩን የሚያሳየ ማለት ነው። ሌፍት ክሊክ አረንጓዴ፣ ራይት ክሊክ ይሄ ከለር፣ ሃይላይት ከለር ይሄ ከለር አድርጋችሁ ከለሩን ሁሉ መርጣችሁ መስራት ትችላላችሁ ማለት ነው። ሎጎ መጨመር እንችላለን፣ ቴክስቶችን መጻፍ እንችላለን። ኦፕሽኖች አሉን፣ እነዚህን የመሰሉ ነገሮች አሉ። ሌላ ደግሞ ልዩ ነገር አለው፣ ልዩ በጣም አስገራሚ ነገር አለው። እዚህ ጋር ስትመጡ ከላይ ኢዲት ምልክቷ ትታያችኋለች። ኢዲት ከካሜራ ቀጥሎ ያለችው ኢዲቷን፣ እሷን ስንነካት እዚህ ጋር የምታያቸው በቀኝ በኩል የተደረደሩት ነገሮች ይታያቸዋል አይደለ? እዚህ ጋር ስንመጣ እስክሪብቶ አይነት ነገር ነው፣ እንደዚህ ለመጻፍ የሚያገለግል ነው። ቀጣዩ ላይ ምን አለ? ሃይላይተር ነው፣ ሃይላይተር ነው። ለምሳሌ እኔ ይህን ዩት ለማለት እንደዚህ ሃይላይተር ነው፣ ወይም የምታነቡ ሰዎች የምትጠቀሙበት ማለት ነው። እንደዚህ እየጻፉ የሚጠቀሙበት ሃይላይተር አለው። ታችኛው ደግሞ ላይን እንደዚህ ማስመር እንችላለን። ቪዲዮ እየቀረጽ እዚህ ጋር ላይን ወይም በመሀል ከፍለን ማሳየት ከፈለግ እዚህ ጋር ይሄ ኤሪያ ብለን ለማሳየት የሚጠቅመን ነው ማለት ነው። ይሄኛው ደግሞ አሮ ነው። ለምሳሌ ይህን ቪዲዮ ተመልከቱ ብዬ ባሳያችሁ አሮ እዚህ ጋር ልክ እንደዚህ ቪዲዮ ላይ አሳያችኋለሁ ማለት ነው። ወይም እዚህ ጋር ይችን ትታያችኋለች ብዬ ለማሳየት ከፈለጉ በዚህ አሮ መጠቀም እችላለሁ ማለት ነው። ወይም ቢንስኩ ስፖርትን ሰብስክራይብ አድርጉ ብላችሁ ለምሳሌ እዚህ ጋር ልክ እንደዚህ በቀስት መልኩ አሳያችኋለሁ ማለት ነው። እዚህ ጋር ይሄ አሮ ነው ማለት ነው። እዚህ ጋር ደግሞ ሬክታንግል ነው። ለምሳሌ እኔ ዩቲዩብን ብቻ እንደዚህ አድርጌ ማሳየት ብፈልግ ወይም ቪዲዮ የምትለውን ከሆነ እያስረዳችሁ ያለሁት ቪዲዮ ትታያችኋለች ብዬ በዚህ መልኩ እንደዚህ ኮሚኒቲ ካልኩ ፕላይሊስት ካልኩ ልክ እንደዚህ አድርገን የምንሰራበት ምርጥ ስክሪን ሪካርደር ነው። ቁጥሮችን ደግሞ ማስቀመጥ ከፈለግን አንድ ብለው እዚህ ጋር አንድን ያስቀምጥልኛል፣ ሁለት ብለው እዚህ ጋር ሁለት፣ ሶስት እያለ እዚህ ጋር አራት፣ አራተኛ፣ አምስተኛ፣ ስድስተኛ እያለ ቁጥሮችን ሁሉ በአስገራሚ ሁኔታ ማስቀመጥ እንችላለን። በጣም ትውዱታላችሁ። ቴክስት እዚህ ቦክስ ላይ ለምሳሌ ቴክስት መጻፍ ብንፈልግ እዚህ ጋር እንመጣለን። ቴክ ባይ አብርሃም ማለት ትችላላችሁ የፈለጋችሁትም ማለት ነው። የሆነ ቦክስ ላይ ማስቀመጥ ስትፈልጉ ቴክስት ከጎኑ ላይ ልክ እንደዚህ አድርጋችሁ መጻፍ ትችላላችሁ ማለት ነው። እዚህ ጋር ደግሞ ኢሬዘር ነው፣ ኢሬዝ ያደርጋል። ኢሬዘር እንደ መቁረጫ አይነት ነው። እዚህ ጋር ደግሞ አንዱ ማድረግ ትችላላችሁ፣ አንዱና ሪዱ መመለስ ማለት ነው። ኮንትሮል ዜድ ኮንትሮል ዋይ የምንጠቀመት አሁን አንዱ ሳድርገው ቴክ ባይ አብርሃም ቴክስቱ ይጠፋል። ቀጥሎ ቁጥሮቹ እየጠፉ ይሄዳሉ እንደ አቀማመጤ። ቀጥሎ እነዚህ ክቦቹ ሬክታንግሉ እየጠፋ ይሄዳል። ሶ በጣም ምርጥ ስክሪን ሪካርደር ማለት አይደል ታዲያ ይሄ። እዚህ ጋር ከርሰር ነው የሚያሳየን። ድሮ ምናምን ማድረግ አንችልም። እዚህ ጋር የምታዩቸው በምን የምናገኛቸው ናቸው? እዚህ ጋር በድሮይንግ ሙድ ውስጥ አድርገን የኢዲት ምልክቷን ስንነካ የሚመጡ ናቸው ማለት ነው። መልሰን ለማጥፋት ከፈለግ ኢዲት የምትለውን ስንነካት ወደ በፊቱ ቦታ ይመለሳል ማለት ነው። ስለዚህ ፓውዝ ማድረግ እንችላለን። በኤፍ ትዌልቭ ስጫን ትመለከቱታላችሁ። አሁን እያችሁት እዚህ ጋር ፓውዝ ያደርጋል። መልሼ ኤፍ ትዌልቭን ስነካ ሪከርድ ያደርጋል። ስቶፕ ነው የሚያደርገው። ስቶፕ አድርጓል። ሶ ኤፍ ሺ እንትን ፓውዝ ለማድረግ ደግሞ ሺፍትን እና ኤፍ ትዌልቭን እጫናለሁ ማለት ነው። አሁን ደቂቃው ላይ ቆሟል ማለት ነው። ሶ መልሼ እነካዋለሁ ሪከርድ ማድረጉን።
ይቀጥላል ማለት ነው ቪዲዮ ሶ ለዚህ ቻናል አዲስ ሆናችሁ ሰዎች ካላችሁ ቴክ ባይ አብርሃም ነው ቻናሉ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ እዚህ ጋር እንደምታያቸው አሪፍ አሪፍ ቪዲዮዎች ተሰርተዋል ቻናሉን ገብታችሁ ጎብኝቱና ከወደዳችሁት ላይክ ሰብስክራይብም ማድረጋችሁን እንዳትረሱ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር እዚህ ጋር ኮምፒውተር ሃርድዌር አለ ቪዲዮ እንዴት ወደ አውዲዮ መቀየር ይችላል የሚሉ ነገሮች አሉ በቀጣይ ደግሞ እንዴት ሌላ ምርጥ ሪከርደር ከዩቲዩብ እንዴት ሪከርድ እንደማደርግ ይዤላችሁ እመጣለሁ በአውዲዮም በቪዲዮም እንዴት በቀላሉ በፈለግናትን ኤሪያ ብቻ እንዴት ሪከርድ እናደርጋለን የሚለውን ቪዲዮ በቀጣይ ይዤላችሁ እመጣለሁ ለዛሬ ይሄን ይመስላል በያላችሁበት መልካም ጊዜ ይሁንላችሁ ቻው